በአዶና ዊሮስ ሚዲያ እና ኮሚኒኬሽንስ እየተዘጋጀ በፋና ብሮድካስቲንግ ኮርፖሬት ኤፍኤም 98.1 ላይ በየሳምንቱ እሁድ ከቀኑ 8 ሰዓት እስከ 9 ሰዓት ድረስ የሚቀርብ ጥንታዊ የማዕከለሰብ ጥበቦች ከምድራዊ እስከ ሰማያዊ ዓለማት ከሚታዩት እስከ ማይታዩት ፍጥረታት ድረስ በስፋትና በጥልቀት ይተነተናሉ። ዓለም አቀፋዊ የሳይንስ ንድፈ ሐሳቦች ለማንኛውም አድማጭ በሚስማማ መልክና ቋንቋ ይቀርባሉ። መልክአ ሐሳብ የሐሳብን የእይታ ማዕዘናት በአራቱ ማቅጣጫ በማስፋት በራሱ ሐሳብ ላይ የቆመ ማህበረሰብን ለመፍጠር የታላቆችን ጥበብ አብረን እንፈልግ። መልክአ ሐሳብ ሰላም ጤና ይስጥልኝ። እንደምን ከረማችሁ የተወደዳችሁ አድማጮቻችን? ሳምንታዊ የመልክአ ሐሳብ ፕሮግራም ተጀምሯል። እስከ 9 ሰዓት ከ30 ድረስ አብረናችሁ እንቆያለን። የማዕከለሰብ ጥበብ ተመራማሪው ጤንነት ሰጠኝ፣ የሳይንስ ንድፈ ሐሳቦች ትንታኝ አቢ ፋንታይና ፕሮግራሙን በመምራት እስክንድር ክብረአብ እስከ ፕሮግራሙ ፍጻሜ አብራችሁን እንድትቆዩን በታላቅ ግብዣ እንጋብዛለን። እንዴት ናችሁ? ሰላም ነን፣ እግዚአብሔር ይመስገን። አድማጮች እንዴት ናችሁ? ሰላም ናችሁ ወይ ብለናል። እግዚአብሔር ይመስገን፣ እኔም ደህና ነኝ። ለአድማጮችም ላንተም እንደምን ከረማችሁ ላለሁኝ። እንግዲህ አሁን ወቅታዊውን ሰሞናቱን ስናየው ዓለም በከባድ ግራ መጋባትና ፍርሃት ውስጥ ነው ያለችውና ኮቪድ-19 ዓለምን እያንበረከከ ነው ያለው። እንግዲህ ብዙ መረጃዎች እየተባሉ ነው፣ ግን በዚህ በመልክአ ሐሳብ ፕሮግራምም አንዳንድ ሀሳቦችን ማለት ይኖርብናል። ምክንያቱም በጣም ትልቅ ኢሹ እየሆነ ነው። ከአንድ ሀገር የተነሳው አሁን መላ ሀገርንም የሰው ልጅንም በጠቅላላ ህልውና ጥያቄ ውስጥ እየከተተ ያለ ክስተት ስለሆነ እኔ ምን ታዘብክ ካላችሁኝ፣ በተለይ በዚህ በእኛ ብዙ ጊዜ በምናወራው በሰባቱ አምዶች ላይ ትልቅ የአስተሳሰብ መስፈንጠር ነው ያየሁትና ሰዎች በተለይ በኢትዮጵያ ችን ኬዝ ስታዩት አንድ የጋራ ትልቅ ዓለም አቀፍ የሰው ልጅ ጠላት ተከሰተና በፊት ሲያንጫጨን ከነበረው ከማህበረሰባዊ ወይም ከህብረተሰባዊ አስተሳሰብ በአንድ የአምስተኛው ላይ ነው ሄደን ቁጭ ያልነው እና ስለ ማህበረሰብ ስለ ብሔረሰብ ማውራት ማሰብ ቀረና አሁን ቀጥታ ሃይማኖታዊው ላይ ሄደን በዛ አስተሳሰብ ውስጥ የሚያጠነጥኑ ነገሮች ብቻና ብቻ የሆኑ ነገሮችን አየውና እኔ በጣም ስገረምበት የነበረውም አንድም እሱ ነው። እና በጠቅላላው ግን ስታዩት ከአንደኛው ከግለሰብ ጀምረ እስከ አምስተኛው ባለው እስከ ሃይማኖቱ ባለው ግን ይህ ቫይረስ አምስቱንም እርከኖች ክፉኛ እንደመታቸውና ሄልፕለስ እንዳረጋቸው ነው እኔ በግል ያየሁት። እናንተ ምን አያችሁ? እንግዲህ ያው አንተም እንዳነሳው እንግዲህ ለሰው ልጆች ዘንድ በዓለማችን ላይ በሰው ልጆች በአጠቃላይ የመጣ ከበድ ያለ ጉዳይ ነው የሚታየው። ምናልባት ኢትዮጵያ በዚህ ጉዳይ ላይ እስካሁን ድረስ እንግዲህ ከሌሎቹ ሀገራች በተሻለ ደረጃ ላይ ያለች ይመስለኛል። እና ያው ችግሮች የሉም ማለት ፈልጌ ሳይሆን ያሉት ችግሮችም እንደ ሌሎቹ የጎሉ አይደሉም። ከዚህ በላይ ከፍተው እንዳይሄዱና ወይም ደግሞ የባሰ ደረጃ እንዳይደርሱ የሚገባውን ጥንቃቄ የማድረግ ስራዎችን ከመስራት በዘለለ አሁን ባለው ሁኔታ ላይ ይህንን ያህል እንደ ትልቅ እንትን የምናወራለት ጉዳይ አይደለም። ግን እንዳይሄድ ግን እና በምዝንጋታ ውስጥ ሆነን ወደ መጥፎ አቅጣጫ እንዳይመጣ ጥንቃቄ ማድረግ የሚያስፈልግበት ሁኔታ አለ። ግን እንደዚሁ ጠቅለል አድርገን ስናስበው ግን እንግዲህ መልክአ ሐሳብ ትልቁ መሰረታዊ ጉዳይ የሰው ልጅ ጉዳይ ነው። ይህ ሐሳብ ስለ ሰው ልጆች ነው የሚያስበው። ስለ አንዲት ሀገር ወይም ስለ አንድ ሃይማኖት ወይም ደግሞ ስለ አንድ ማህበረሰብ ክፍሎች እንደዚህ በተናጠል የሚመለከተው ሳይሆን የሰው ልጆችን ጉዳይ ነው የሚመለከተው። ስለዚህ ይሄ አሁን እየተመለከትን ያለነው በዓለማችን ላይ የተከሰተው ነገር የሰው ልጆችን ጥቅል የሆነ ጉዳይ ነው ያመጣው እንጂ ይሄ ጉዳይ የኢትዮጵያውያኖች አይደለም፣ የቻይኖቹ ነው፣ የቻይኖቹ አይደለም፣ የአሜሪካኖቹ ነው እያለን በአህጉር የምንከፍለው አይነት ነገር አይደለም። ያሁን ከእንዴ ነው ድንበር መዝለል የሚያስችል አቅም እንዳለው በሁለተኛ ጦር ቢሆን ወታደር ቢሆን መቼስ ጦር ኃይል ትልቅ ድንበር ለከም ታስቆመው ሊሆን ይችላል። አሁን ዘመናዊው ጦር መሳሪያ በአለን የሚሉት ሀገራትን እንኳን አንበርክኳል። እንግዲህ ተላላቅ እንግዲህ ቻይና በጣም ትልቅ እንትን ላይ ያለች ነች፣ አሜሪካ እንደዚህ ነች፣ አውሮፓውያኖቹ በጣም ትልቅ ደረጃ ላይ ያሉ ተብለው የሚታሰቡ ናቸው። ለካ ጉልበት የነበረው ሰው ለሰው ሰራሹ ጉዳይ እንጂ ለተፈጥሯዊ ጉዳይ አይደለም ነበረም ማለት ነው። ሰው ልጅ
ተልቅነቱን የገነባው ወይም ታላቅነቱን ገንብቶት የነበረው በራሱ ላይ እንደነ ሰው ለሰው የበውድድር ውስጥ ነው ራሱ በራሱ ላይ አንደኛው ካንደኛው ላይ ወለት የሚመጣበትን የሰው ጣላት ለማሸነፍ የሚያስችል አቅም እንጂ ያጎለበተው የሚመጣበትን ተፈጥሯዊ ምክንያቱም እኛ እዚህ ዩኒቨርስ ላይ እዚህ ዓለም ላይ ነውና ምን ኖረው በዚህ ዓለም ላይ ሊመጣብን ሊከሰት የሚችሉትን ክስተቶች ግን ለመከላከል የሚያስችል አቅም አላዳበርንም ማለት ነው። እንግዲህ ከዚህ ከመናቀው ዓለም ማለት ነው ከዚህ ከመናቀው ዓለም ከሌላ ቦታም ይመጣ ምክንያቱም ከተፈጥሮ አካሄድ ራሳችንን አግለን የሰው ልጅ በራሱ ዓለም ፈጥሮ በራሱ የፈጠረው ዓለም አለ የራሱ ሲስተም አለው የራሱ አካሄድ አለው በዛ ሲስተም ውስጥ ምንም ችግሮች እንደማይመጡ ነው የሚያቀው። ለምሳሌ አንድ ሀገር ተነስቶ አንድ ሀገር የሆነ ነገር ማረግ አይችልም አንድ ሰው የሆነ ነገር ፈጥሮ የሆነ ነገር ማረግ አይችልም አንድ ሰው የሆነ ሐሳብ አምጥቶ የሆነ ነገር ሊያረግ ቢለ የሆነ ነገር ማረግ ይችላል እንደዚህ የተባለ እዚሁ ሰው ለሰው ነው እየተጠባበቀን ያለ ነው እንጂ ጥቅል ሊሆነውን ተፈጥሯዊ አካሄድ ተፈጥሯዊ ሆኖ እንደዚህ አይነት ክስተቶች በሚከሰቱበት ሰዓት እነሱ ልንከላከል ምን ይችላልበት ይሄን ብቻ አይደለም እኮ ከዛም አልፈ መተ ንፋሶችንም ማየት ይችላል የመሬት መናወጦችን ማየት ይችላል እነዚህ ክስተቶች እንዴት ነው እኛ ምንከላከለው የሚለው የሰው ልጅ አልመጣባቸውም አልሄደባቸውም። አሁን የእንትኑንም ብትመለከት የቴክኖሎጂው መራጋግ ሳተላይት ወደ ላይ ማምጣቅ ማውጣት ማውረድም የውድድር ነው አይደል የዓለምን ኢኮኖሚ አንዱ ቀድሞ ለመያዝ የዓለምን የኃይል ማዕከል አንዱ በስሩ ስር ለማድረግ የማንን ኃይል ማዕከል ከሰው ልጅ የሰው ልጅ ላይ እንደማለት ነው እንደዛ አይነት ግን ባለፈውም ስናወራ የነበረው ጉዳይ ይሄ ነው ሰው ልጅ እርስ በርሱ አልነበረ መወዳደር የነበረበት የሰው ልጅ ቢያውቅ ኖሮ ከፍጥረታት ጋር ነበር ውድድር ውስጥ መግባት ያለ በፍጥረታት ውስጥ ያለውን ስፍራ ነበር ማስጠበቅ የነበረበት በፍጥረታት ውስጥ ያለውን ስፍራ የማስጠበቅ ስራ ሰርቶ ቢሆን ኖሮ አሁን እነዚህ የተከሰቱት ክስተቶች የፍጥረታት ናቸው ሌላ አዲስ ሌላ ታምር አይደለም የታ ፍጥረት ነው ያው ከሌላ ፍም ብትምጣ ብቻ ከፍጥረታት ያው ፍጥረታት በፍጥረት ምድብ ውስጥ ነው ያለው ስለዚህ በዛ ውስጥ ያለውን ስፍራ አስጠብቆ ቢሆን ኖሮ እነዚህ ነገሮች መከላከል የሚያስችለው አቅሙም ያጎለብት ነበር ነገር ግን እርስ በርሱ በመወዳደር ውስጥ ነው ጊዜውን ያባከነው እንደምን እንዴ ነው አንድ ሀገር ያለ ሰው እርስ በርሳችን እኛ እዚህ እርስ በርስ በመወዳደር ከውጪ ላለ እኛ ለማጥቃት እድሉ ይኖራል ምክንያቱም እኛ በዚህ በርስ በርስ ነው ምንሆነ አንድ ሰው ቤቱ ሆኖ ከቤተሰቦች ስላሉት የራሱን ግል ጉዳይ ብቻ የሚያከናውን ከሆነ ከውጭ ያለው ጫና ለማሳደር እድሉ አለ እንደማለት ልክ እንደዛ እንደምንለው የሰው ልጅም ከዛ ወጣ ብሎ መመልከት ነበረበትና ይሄ ክስተት ነው በዚህ ዘመን ላይ ለማሳየት የሚሞከረው ለማንኛውም ግን ይህም ይሆን ያው የሰው ችግሮች እንደዚህ ከፍተው በሚመጡበት ሰዓት ላይ ምንድነው መፍቴዎቻቸው ወይስ ብልሃቱ ምንድነው ወይስ ዘዴው ምንድነው ለሚሉት ጉዳዮች እንግዲህ ሳይንሳዊ ክፍል ያው አብይ የበለጠ ማብራሪያ ቢሰጥበት ይመስለኛል ገና ምርምር ላይ ነው ምርምሩ እስኪጠናቀቅ ድረስ የመንፈሳዊ ዘርፍ ይሆን ቀድሞ የሚያቀው ነበር ትንቢቱንም ምንንም ብሎ ገምተው ነበር ገምቶ ይዘጋጅ ይችላል ነበር ሳይንስ ያው ከደረሰ በኋላ ስለሆነ የሚያስበው አሁን ገና ምርምሩ ነው እንግዲህ መዳኒቱ ምናምን እስከሚገኝ የሚቆይበት ጊዜያቶች ይኖራሉ ብለን እናስባለን ግን በሁሉም አቅጣጫ ላይ እኔ ለማንሳት መፈልገው ነገር ምንድነው በሽታው ይሄንን ያህል ያው ለዓለም አስኪ ነገር ሆዶ ይታያል ግን እኛ ኢትዮጵያውያኖች በተፈጥሯዊ አካሄዶቻችን ማለት ተፈጥሯዊ ሂደታችን ገና መላቀቅ የጀመረ አይደለም የተፈጥሯዊ ሂደቱ ራሱ መላቀቅ ያሳየ አይደለም አንዳንድ ተፈጥሯዊ ክስተትን በተፈጥሯዊ መልክ ነው የምትመልሳቸው እንግዲህ ሰው ሰራሽ አካሄዶችም በሰው ሰራሽ ስርዓትም በሰው ሰራሽ ስርዓት መልሰዋል ተፈጥሯዊ የሆነ ስርዓት መዛባት ሲያመጣ ደግሞ ተፈጥሯዊ የሆነ አካሄድ ነው የሚመልሰው ለምሳሌ የሙቀቱ ሲጨምር ቀዝቃዛ እንዲሆን ዝናቡ ክረምቱን ያመጣል እንደዚህ ያለ እንደም ይመጣል እንደዚህ አይነት ነገሮች አሉና እነዚህ እንደዚህ የተላላፊ ምናም ምትላቸው በሽታዎች በአብዛኛው በባህሪያቸው የሙቀት ወራትን የዲና ያየር ሙቀት እንት ሲያረግ መጥፎ ናቸው የመሰራጨት እንትናቸው ይጨምራል ምናም እንደዚህ አይነት ባህሪ ይታያልና እንዶዝም ብለን ነንግምታይ ነው የሚሰጠው እንደ አሁን ያለው ሁኔታ የዝናቡ ምንም እንት ማለቱ ለእንደዚህ አይነት ሁኔታዎች ለመስራጨት ያለው ድል የመቀነስ አይነት ባህሪ ያሳያል ምንም ያከራካሪ ጉዳይ አይደለም ምክንያቱም አየሩን የማጠብ ባህሪ ስለሚታይበት ማለት ነው በልምዶቻችንም ያው አሁን እንግዲህ ወደ ከተማ ገብተን የጭሳጭሱ ማጫጫስ ምናምን ስለተወነ እንጂ አሁን ያው ወደ ማድቤቱ ምንም ገብተን የጭሱ ምንም እናጫጭሰው ነገር እነዚህ ተላላፊ ምክንያቱም አየር ነው የሚገለገለው ወደ አንዱ ለመሽጋገርና ያጭሶች በጣም ትልቅ ጠቀሜታ እንዳላቸው የሚታወቃሉ። ሌላው እንደዚሁ በተፈጥሮ ሆኖ እኛ እንግዲህ ግብዞቹን ያው ተተናቸው ካልሆነ በስተቀር በባህል ህክምናዎችም በምንም ጥቃቅን የሆኑ ለጊዜያዊ መፍቴ እንደ ጉንፋን እንደ ምናምን ማሻ የሚሆኑ ጥቃቅን ነገሮች ይኖራሉ እነሱም ለሆኑ ወቅቶችን ተማድረግም ይችላል ነገር ይሆናል። ይሄ እንግዲህ ከምንም በሚለው ነው። ሌላው ጥንቃቄ አሁን እየተደረገ ያለው ጥንቃቄዎች እንደተጠበቁ ሆኖ ማለት ነው። አሁን ይሄ ባለን ዘመናዊ ስርዓት ስለጀመርን
በዘመናዊ ስርዓት ሊመጣብን የሚችለው ነገር ስብርስ ከመቀራረባችን አንጻር ከመናምን አሁን መንግስት እየሰጠ ያለው መናምንም በየቦታውም እየተከናወነ ያለው እንደተጠበቀ ሆኖ ግን በሁለተኛው ወገን ላይ ግን ሲምንመለከተው ተፈጥሯዊ ሆነው ሂደትም ጥሩ ነው። አሁን መዝነቡ እኔ በጣም ትትሻለ ነገር ነው የሚለምነት አለን ጥሩ ነው በእንደዛ ነገሮች መምጣታቸው። እንግዲህ ቀሪውን ጊዜ ያው በጋራ ምናየው ቢሆን ይሻላል እና አሁን ብዙ ማውራት የሚቻል አይመስለኝም ቢል ጥሩ። አሁን እንግዲህ በዚህ ሰሞኑን በተፈጠረው ክስተት እኔ ሁለት ነገር ነው የታዘብኩት። የመጀመሪያው ነገር ብዙ ጊዜ ራሳችንን ነጥለን የምናየው ጉዳይ የኔ እዚህ ደና መሆን አንድ ዓለም ጫፍ ላይ ያለ ሰው ደና ከመሆን ጋር የተያዘ መሆኑን በግልጽ አሳይቶናል። ምክንያቱም ይሄ ነገር የሆነ ቻይና ውስጥ አንድ ቦታ ነው አይደል ጀመረ የሚለው የዛ ሰው የደና ለመሆን ነው አይደል በኋላ ዓለም ሁሉ ጋር የመጣው። ስለዚህ በሰው ጉዳይ የመጣ ነገር ላይ ተነጥሎ የሚታይ ጉዳይ የለም። በሐሳባችን በተለያየ ነገርም ብንለያይና በዚህ ጊዜ ላይ ብዙ ሰው ይሄ ከዚህ ነው የመጣው ያ ነው ከዚህ ነው ከመጣው ከሚለውም ሐሳብ እንዴት አርገን ተባብረን ከዚህ እንወጣለን የሚለውን ሐሳብ ላይ አተኩሮ እንዲመጣ ማድረጉ አንድ ነገር ነገርመኝና የሰው ልጅ በቃ አንድ መርከብ ላይ ያለ ነው የሚመጣው ነገር ለሁሉም አንድ ላይ ይመጣል የሚለውን ትምህርት የሰጠ ይመስለኛል። በሽታው ከተከሰተም በኋላ ያው ያለው የመከላከያ ሂደቶች ምኖች ሲቀመጡ ስናየው አንድ ሰው ብቻውን አንድ ነገር ስላረገም አይቆምም። አሁንም ሁሉን የሁሉንም ይጠይቃል አይደል? ምክንያቱም ይሄ ያየር ጉዳይ ነው የምና አንድ ሰው ብቻውን ስለተጠነቀቀ በቃ ራሱን ተጠበቀ ማለት አይደለም። ሁሉም ተባብሮ ሊያረግ የሚገባውን ነገር ሁሉ በትብብር ሊያረገው የሚጠይቅ ጉዳይ ስለሆነ መፍትሄውም የተነጠለ ሳይሆን የሰው ልጅ በመላ በአንድ ላይ አስቦ ሊያመጣው የሚችል መሆኑንና በፍጹም የተነጠልን እንዳልሆንን አንድ የሚያሳይ ነገር እንደመጣ ያሳየው። ሁለተኛ ያየሁት ነገር ለካ የሰው ልጅ ጉብዝናው በታሪክ ከኋላ ያወቀው ላይ ነው የሚለውን ነገር ደግሞ አሳይቶኛል። ምንድን ነው አዲስ ነገር ሲመጣ ያን አዲስ ነገር አውቀ ነው የመሄድ አቅማችን አሁን ያለው የሳይንስ የቴክኖሎጂ አካሄድ ለዛ ብቁ እንዳልሆነ የሚያሳይ ነገር አለና የሰው ልጅ ትንሽ ሰፋ አድርጎ ማሰብ እንደሚጠይቀው። ምክንያቱም ይሄ ነገር ሲከሰት ሁሉም ሰው በጣም ተመራማሪ ናቸው ምንለው ትልልቅ የጤና ተቋም ያላቸው ምን ማድረግ እንደሚችሉ አያውቁ ሩቅም ያሉት ምንም ነገር የላቸው የሚሉት ምንም ሊያረጉት አልቻሉምና አንዳንዴ አሁን የገነባናቸው ነገሮች ይሄ መረጃ ቀድሞ የነበረውን ነገር ላይ ሰብስበን ነው እንጂ ብዙ ነገር ያወቀን የመሰለን በጠቅላላው ውስጥ አላየነው። ከዚህ በተጨማሪ አሁን ይሄ እንደው በሰው ልጅም እንደው ብቻ አርገና ያየነው እንጂ ትንሽ እንደው ሰፋ አርገው ብናየው በተፈጥሮ ውስጥ ያለ እንግዲህ አንድ ቫይረስ ነው አለ ባህሪውን የቀየረው የሱ መቀየር ያለምን መልክ እየቀየረ ነው አሁን የመጣው። ስለዚህ የሰው ልጅም ብቻውን ራሱን ሊያይ አይችልም በተፈጥሮ ውስጥ ያሉት ነገሮች ተቀሎ ማሰብ የሚጠይቅ አይነት አካሄዶች አሉና እንግዲህ አሁን የገነባናቸው ስልጣኔ የምንላው ዕውቀት የምንላው ምን የምንላቸው ነገሮች ሊያረጉልን የሚችሉት ነገር አለ ግን የሚጎላቸውንም ነገሮች ያሳያን ስለሆነ የሰው ልጅ ትንሽ ከራሱም ከአካባቢውም ሰፋ አድርጎ እንዲያስብ የሚያረጋውን ነገር ሊያመጣ ይችላል ብዬ አስባለሁ። ከዛ በተረፈ ግን አሁን ያለውን ነገር ለመቋቋም የሚያስችለው ነገር እንግዲህ ተባብሮ እንግዲህ እስካሁን ባለው መረጃ ባወቅ ነው ከዛም ውጪ ያሉትን ሐሳቦች በጋራ አምጥቶ በአንድ ላይ ለዚህ መፍትሄ መፈለግ የሚጠይቅበት ጊዜ ነው። እንግዲህ ለዓለም ህዝብ በሙሉ ጤና እመኛለሁ በዚህ ነው የምዘጋው። ጥሩ መልካም። ባለፈው ሳምንት የመንግስታዊውን ስርዓት ወይም ስርዓተ መንግስትን ላይ ጀምረነው ሳይሆን ቀጠለነው ይሻላል ምክንያቱም ብዙ ሳምንታት በዚህ ርዕሰ ጉዳይ ላይ ስንነጋገር ነበር። ነገር ግን ያው ባለፈው ሳምንት የሰዓት ጥረት ስለነበረብን አቆራረጡ ራሱ ትንሽ ብዙዎችን አናዷል። የአንድ ሰዓት ጉዳይ ማለት ነውና ከዛው ሐሳቡን ትንሽ እንትንን በለውና እንከልሰውና በዛው እንድትቀጥልበት ስለፈለኩኝ ያው ጤነት እያወራ ነው ሰዓት ያለቀውና በተለይ የዓለምን ሐሳብ ወይም የዓለምን ህዝብ ሐሳብ ከሐሳባዊነትና ቁሳካላዊነትን ገንጥሎ
ያለምን ህዝብ አብዛኛው በቁሳ አካላዊነት አሳሰብ ላይ ብቻ መስርቶ ፖለቲካዊ ሪዮት አለማት ኢኮኖሚው ስርዓት ኢቨን ስርዓተ ማህበራት ሳይቀር ላይፍስታይል ወይም የኑሮ ዘይቤ ሳይቀር ከቁሳ አካላዊነት ትንታኔ ጋር ብቻ ወይም ትርጓሚ ጋር ብቻ እንዲገናኝ ሆኗልና ያም ሰዎች በሐሳባዊነት ወይም በመንፈሳዊነት ዘርፍ ውስጥ ብዙ እንዳይጠቀሙ እንዳይመላለሱ እና ብዙ እንዳያበረክቱም ሆኗልና ሐሳቢዎች ጥቂት ኗሪዎች ደግሞ ብዙ እንደዚህ አይነት ሁለት ጎራ የመከፈል ነገር አለና ያ ደግሞ ኢቭን በመንግስታዊ አወቃቀር ላይ ታይቷል እና ብዙ መንግስታትም እየተመሰረቱ ያሉት ወደ ታች ባለው ነው። እንግዲህ ወደ ታችና ወደ ላይ ስንል አድማጮቻችን ይገነዘባሉ ብዬ ተስፋ አደርጋለሁ። ምክንያቱም መንግስታዊው ከሰባቱ በአራተኛው ዘርፍ ወይም በአራተኛው እርከን ላይ ነው ያለው። ከአራተኛው በላይ ባሉት ግን ይሄ በሃይማኖታዊ ከዛ ቀጥሎ በመንፈሳዊና በመጨረሻ ደግሞ በጥበባዊ አሳሰቦች ላይ የመመስረት ጉዳይ ቀረና አሁን በአብዛኛው ቁሳካላዊነትን ፎከስ ያደረገው የሚያተኮረ አመሰራረት ነው ያለው ይያልክ በነበረበት ወቅት ነው ፕሮግራሙ ያው በሰዓት ትራት ምክንያት የተቋረጠውና ከዛ ጀምሮ እንድትቀጥል እድል ሰጣለሁ። አዎ አድማጮች እንግዲህ ያው ይቅርታን ጠይቃለን። እንግዲህ አንዳንድ ጊዜ ሐሳባችንን እየተንደረደረን ስንመጣ አንዳንዴ እንደ መኪና ሞተር ነው መሰለኝ የቆየን ስንመጣ የሶስተኛ አራተኛ ማርሽ ላይ ሰዓት ያልቃል። ጨማመር ትድሽ ወደ እንትን ውስጥ ሐሳብ ወደኛ በደንብ እየተሰባሰበ ስንመጣ እየመጣን ይያለን የሰዓቱ ትራት በጣም ይገጥመናል። እኛም አይታወቀንም አድማጮች ብዙዎችም የሚሉት ነው ያው ሲከፍቱት በምን ያህል ሰዓታት እንደሚበር ፕሮግራሙ ሲሰሙት ሁሉም የሚያቀው ነገር ነው። የምንችለው ነው ለይጣራን ነው እንግዲህ የተሰነ ተጨማሪ ሰዓቶችም ካገኘን ለማድረግ ያደረግን ነው። ለማንኛውም ግን ምንድነው እሱ አንዱ ከባለፈው ሳምንታት ላይ ያነሳ ነው አንድ ትልቅ መሰረታዊ ሐሳብ የሰው ልጅ የተገነባው በሰባቱም አምዶች ላይ ነው። መሰረታዊ አመሰራረቱ እሱ ነው። ጥንታዊ ስልጣኔ ወይም ደግሞ ጥንት የነበሩት የትኛውንም ስልጣኔ ግሪክንም እንውሰድ በርግጥ የመንፈሳዊ ዘርፍ ድረስ ነው እነሱ በርግጥ መጥተው በተለይ ግብጽንም እንውሰድ እስከ መንፈሳዊ ድረስ ከስድስተኛ ድረስ ይመጡ ማሉ እስከ ሰባተኛም ድረስ ይመጡ አሉ። በጥበብ ዘርፍ ላይ እስከ ሰባተኛ ድረስ መጥተዋል ተብሎ የሚባሉ ደግሞ ታላላቆች አሉ። ለምሳሌ እንደዚህ 12 13 10 11 12 አካባቢ ላይ ኢትዮጵያ ውስጥ የነበሩት አሁን ያው አከራካሪ ነው ሐሳቡ ዝም ብዬ ግን ያወራ ነው እንምጣ በኋላ ወይ እሱ ላይ ስንደርስ በስፋት እናወራለን። እነዚህ ፕሪስተር ጆን ያለበት እና ላሊበላ የነበሩበት ዘመን ማለት ነው። በፕሪስተር ጆን ብለው በአጠቃላይ ውስጥ ተጠታል መሰለኝ እሱን አካባቢና ዓለም በሚያውቀው ላውራው ብዬ ነው እንጂ እኔ በዛ መንገድ አይደለም እኛ የምናውቀው ግን ያንን ይሄኛው በእኛ በመናቀው ካወራ ነው ያው እንትኑም ስለማይመጣ በዚህኛው ላውራው ብዬ ነው ያወራሁት ያለውትና ያ አካባቢ ላይ ደግሞ ይሄ የጥበብን መሰረት የማረክ ስራ ይታይባቸው ነበርና ሁለት ነው። ይብዛሚነስም ግን ከመንፈሳዊ ዘርፍ የጥበብ ዘርፍ ስድስተኛም ሰባተኛም ድረስ ከፍ ዝቅ ማለት ያለማካሄድ ነበርና ጥንታዊ ስልጣኔው ትላልቅ ጥበቦች ትላልቅ ሳቢዎች በዚህ ላይ ነበር ሲሽከረከሩ ይኖሩት። ከ13 በኋላ ባሉት ጊዜያት ላይ ግን ከ13 መጀመሪያዎቹ ባሉት ጊዜያት ላይ ግን እንግዲህ እንግሊዝ ላይ ሴንተር መሰረቱን ጥሎ የመጣው የዓለም አቀፍ አካሄድ ለዓለም ህዝብ የተሰጠን ክፍት የሆነ ነገር ቆርጦ የማውጣት ስራን እየሰራው ለምንድነው ሙሉ የሆነውን የሰው ልጅን የሐሳብ መስመር አንድ ሰው አንተ ሰው በመሆነ ብቻ ማለት ነው ሰው በመሆነ ብቻ ሰባቱም ነገሮች ያንተ እንደሆኑ ማለት ነው። ግዴታ ሰባቱም ውስጥ አንተ መመላለስ ትችላለህ እንደማለት ነው ሳቢ ነው። የሰባቱም አንተ ያንተን የሚመለከቱ እንጂ ለጥቂት ሰዎች የሚሆኑ ለጥቂት ሰዎች ግን የተከለከሉ ሳይሆኑ ለሁሉም ለሰው ልጆች ሁሉ የነበሩትን መስመሮች በመቁረጥ ሁለት ቦታ ቆርጦ በማውጣት ያለምን ማህበረሰብ ከበርተታች ካለው እስከ ሃይማኖታዊ ክፍል እስከ አምስተኛው ክፍል ድረስ በማምጣት ከአምስተኛው በኋላ ላይ ያሉትን ስድስተኛና ሰባተኛን ያው በቃ ጥበብን ብትል ያው ሃይማኖታዊ ክፍል ውስጥ ያለ ነው መንፈሳዊ ክፍልም ብትል ሃይማኖታዊ ክፍል ውስጥ ያለ ነው። ስለዚህ ይሄ ንግርት አስተምሮት ምንለው አይነት ነገር እዛ ውስጥ ብቻ ተከማይቶ እንዲቀመጥና እዛ እንዲሆን የማድረግ አይነት ነገር ነው የተከተሉበት። ያ በመሆኑ ምክንያት የተፈጠረው ነገር ምንድነው እሱ ይሄ ባለፈው እንዳነሳ ነው ሪዮታሉሞቹም ኢኮኖሚው ማውን አንተ እንዳልከው አብዛኛው ስድስቱም ዘርፎች ስድስቱም ላቸው ተላላቆች እንግዲህ በስርዓቱን ምንበለው የበረከት ዘርፉ ማለት ኢኮኖሚውንም ክፍል እንበለው የኃይልንም እንበለው ለምሳሌ የኃይል ማዕከል አሁን ቀደም ያወራ ነው አይነት ጦር መሳሪያ ማዘጋጀት ምናም ማድረግ ምናም ማድረግ ለማ እዚሁ ላለው ለሚታየው ቁሳዊ ነው ለሚመጣው ሰው ለሚመጣው እንትን ለሚመጣው ነገር እንጂ በማይታየው ስላለው ማንንም አልተዘጋጀም። እንግዲህ ቫይረስ ማይታየው ውስጥ አለ ብለን ብናስብ ሆነ አላቀም እና ስለዚህ ምንድነው በዛ ዘርፍ ላይ ብቻ መስራት ኃይልን መጣን ህብረት የማድረግ እዚሁ ካለው ዓለም ጋር እርስ በርስ ከመናደርገው ግንኙነት ራሳችንን አንድ ቦታ ነጥለን ከሌላው ጋር ራሳችን የተለየ ነው በጎራ ራሳችንን ከፍ ያለን እነኛ ዝቅ ያሉ እነዚህ ዝቅ ያሉ እነዛ ከፍ ያሉ ይያለን ከመለያየት በዘለለ
በስድስቱም ዘርፎቻችን ላይ በጥበብ ዘርፋችንም በጣም ረቀናል ተራቀናል ብንል ከዚህ ከደመና አላለፍንም። እንግዲህ ምንም ብዙ ርቀት ሄደን የሚባል አይደለም። እዚች ጋር ነን እኮ ያለነው። ግን ሳተላይት ምናም ስንል በጣም ረጅም ርቀት ሄደን ነው። ግን በሰው ልጆች የጥበብ ዘርፍ እይታ ግን ይሄ አልነበረም። የሰው ልጅ ከዚህ ዓለም ወጥቶ በማይታየው ዓለም ስላለ በጣም የሚገርሙ ጥበቦች ውስጥ የመግባት አቅም ያለው ነው። እንግዲህ ሰው ልጅ አይደል ሐሳብንም ያክል ታላቅ ነገር ይዞም ይዞር ነው። ስለዚህ በዚህ በሐሳቡ የትም ይመድረስ የሚችል ሰው ልጅ ነው። ስለዚህ እነኛን ሁሉ ነገሮችን ቆርጠው ስድስት ከዛ በታች ያለውን ወደ ታች ስለመጡለት አሁን ያ ደግሞ በደንብ ግልጽ ሆኖ እንዲያሳየን ባለፈው ሳምንት ካነሳ ነው ይሄ ቁሳዊውን እና ሐሳባዊነት የሚባል ሁለት መስመሮች እንደመጡ ይበልጥ በሶሻሊዝም ሪዮት ዓለም ላይ በጣም የነበሩና ያንን ሪዮት ዓለም እየተማሩ ላደጉ ሰዎች ይሄንን እኛ ምናወራው ሊገባቸው ይችላል ብዬ እንደውም አስቤው ነበር። እና ቁሳዊነትና ሐሳባዊነት ማለት መንፈሳዊነት ማለት ነው። ስለዚህ የትኛው ይቀድማል ብሎ የመምጣት ነገር። ስለዚህ ቁሳዊ ነገር ይቀድማል። ከቁሳዩ ነው ሐሳባዊነት የሚመጣው። ስለዚህ ሰው በዝግመተ ለውጥ የመጣ ስለሆነ የአይምሮ ብስለት እያደገ መጥቶ ሐሳቡ እያደገ ብረት ከመቁረጥ ወደ ምናምን እየደረሰ በጣም እያደረገ እና ቁሳዊነቱ ይሄ የቁሳዊው ዓለም እሱነቱ እያደገ ሲመጣ ሐሳቡም እያደገ ስለሚመጣ ዓለምን ወይም ተፈጥሮን ይቆጣጠራል አይደል? ተፈጥሮን እንቆጣጠራለን። ተፈጥሮን በቁጥጥራችን ስር እናውላለን ማለት ሳቢው እሱ ነው። ምንድነው ቁሳዊ ሳቢያችን እየመጣን ሀሳባችን እያደገ መጥቶ በኋላ ላይ በቁጥጥር ስር አድርገን ማንኛውም ተፈጥሯዊ ነገሮች ክስተቶች በሙሉ በእጆቻችን ይገባል። የሳይንስ ማጀማመር እንደዛ መሰለኝ። በዚህ ዘመን ላይ በሽታዎች ሙሉ ለሙሉ ቢያንስ ጠፍተው በጣም ጥቂት ካልሆኑ በስተቀር ይኖራሉ ብሎ አያስብም ነበረ በዛ ዘመን እንዳጀማመሩ። ምክንያቱም ሁሉንም እንቆጣጠራለን አይነት ከዓለም እያጠፉ የተወሰኑ በሽታዎችን እያጠፉ የመምጣት አይነት ሳቢ ነበረበት። የመቆጣጠር አይነት አካሄድ ነበር። ግን ይሄ ቁሳዊ የሆነው ላይ ብቻ መሰረት ጥሎ መምጣት እንግዲህ እንዳልኩ ቆርጠው መስጠታቸው ነው። ይሄን ነገር ያመጣው ቆርጠው ከወዲህ በኩል ማምጣታቸውና በዛ በማይታየው ውስጥ እንግዲህ በማይታየው አንዱ ትልቁ ችግሩ ምንድን ነው? ይሄ መንፈሳዊ ክፍል ይሄ ጥበብ ዘርፍ ካለን በመንፈሳዊ ዘርፍ በኩል ላይ መግባባት ላትደርስ ትችላለህ። ለምን? ማስረጃ ስለማታመጣ ማለት ነው። አንተ የተገለጠልህን ነገር ለሌላ ሰው አይኑን ወስደህ አትገልጣ አታሳየው። ለአንተ በልብ ውስጥ የበራልህን ነገር ለሱ ልታበራለት አትችልም። በኑሮ ሂደት ውስጥ ነው ወይንም በህይወት ልምምድ ውስጥ ነው ልታሳየው የምችለው። ያ ደግሞ በህይወት ልምምድ ውስጥ በህይወት ሂደት ውስጥ ደግሞ ረጅም ጊዜ ሊወስድ ይችላል። በትውልድ ውስጥ ነው የሚገለጠው። በትውልድ ተገልጦ ስለሚመጣ ያ በትውልድ ተገልጦ የሚመጣ ነገር እስኪመጣ ድረስ አንተ ያኛውም ላይኖር ይችላል እንትኑ። ከዛ በኋላ ደግሞ ያ እንደ ታሪክ ይወስደውና እንደ አስተምሮት እያለው ነው የሚቀጥለው። ግን በወቅቱ ግን ወዲያው ስለማይመጣ ትንሽ ያስቸግራል፣ መግባባት ያቅታል። ስለዚህ በዚህ ከምንጨቃጨቅ በዚህ በሚታየው ላይ ብቻ ብሎ የዓለምን ህዝብ ለሁለት ቆርጠው እንዳመጡትና በቁሳዊው ላይ የበለጠ እንደመጣ ይበልጥ ወደ ሀገራችን ጉዳይ ላይ መጣንና ኢትዮጵያም ይሄንን ተከትላ በሶሻሊዝም ጊዜ በኋላም ደግሞ በነበሩት በኢህአዴግም ጊዜ ላይ ባሉት ውስጥ የበለጠ ትልቅ ስራ የተሰራ የሚባለው አንስተናል። እንደ መሿለኪያ ነገር ሁሉ አንስተን አስብ እንግዲህ አንዲት መሿለኪያ በጣም ታምር የምትባልበት ጊዜ እንደነበረ ምናምን ብለን እንዳነሳን ከዛ አሁን እንኳን መሿለኪያ ብለን ምልክት የት ጋር ነው የምትሰጠው? እንደ አዲስ አበባ ላይ እዚህ ቦታ መሿለኪያ ብለህ አትልም ማለት የሚገርም ነው። በየቦታው የምታየው ድልድይ ይህን ያህል ድልድይ ይሰራሉ እስኪገርም ድረስ መኪና ከላይ ከታች አሁን ሶስተኛ ነው አራተኛ እየደረሰ ነው ወደ መገናኛ እንግዲህ እየተደራረበ ራሱ እየተደራረበ እየደረሰ ነው። ይሄ እንግዲህ በጣም የሚገርም ነው እንግዲህ እንደው የመጣንበት። ስለዚህ በቁሳዩ ነገር በጣም እጅግ ልልቀን እንደወጣን ያሳያል። በአቅማችን ማለት ፈልጌ ነው። ሌላውን ዓለም በልጠናል ምናምን ማለት ፈልጌ ሳይሆን ቁሳዊ በሚታየው ኑሯችን ውስጥ በጣም ተለውጠን እንታያለን። ነገር ግን በመንፈሳዊ በሀሳባችን ደግሞ ሲወርደን እንመልከት ብለን ለመጀመሪያ ጊዜ ከሆነ እኛ ኢትዮጵያውያኖች በገዛ ሀገራችን ስጋት የገባን ገባህ? ለመጀመሪያ ጊዜ ማለት ነው። እንግዲህ ምንድን ነው አንተ እዚህ ነህ፣ አንተ እዛ አይደለህም፣ አንተ ወደዚህ ነህ፣ አንተ ወደዛ ጋር ነህ፣ አንተ እዚህ የለም የሚል እንትኖች የመጡብህ እና ይሄ እንዴት ነው መጨካከን? ድሮ እኮ ዝም ብለው ኢትዮጵያ ውስጥ እንኳን ኢትዮጵያዊ ቀርቶ ማለት እኮ ነን እንኳን ኢትዮጵያዊ ቀርቶ ማንም ዜጋ መጥተህ የትም ቤት በልተህ የትም ቤት ጠጥተህ አድረህ መንገድ መርተው ሀሳብ ዛሬም አለ። ይህ ሀሳብ አልጠፋም። በእርግጥም ግን ያው አሁን ስታየው ግን ድባቡ ከላይ ያለው እንቅስቃሴ ይሄ ዘመናዊ የምትለው ሰው እያሰበ ያለው ግን ግር ይልሃል። ታዲያ ምንድን ነው ቁሳዩ ሀሳባዊውን ያመጣዋል ማለት ነው? አይ አያመጣውም ማለት ነው። ስለዚህ ቁሳዊ ሀሳባዊውን አያመጣውም፣ ሀሳባዊ ነው ቁሳዊውን የሚያመጣው። እኛ የሚመስለን ያማረ ስፍራ፣ ያማረ ከተማ፣ ያማረ ቦታ፣ ያማረ ነገር ስንፈጥር ሀሳባችንም ያማረ የሆነ ይመስለናል። ግን አይደለም። ጥንት ዘመን ላይ ያለው ጥንታዊ ስልጣኔ ሀሳባቸው በጣም በትልቅ ከፍታ ላይ ሲወጣ የሀሳባቸው ነው በሚታየው ላይ ተገልጦ የመጣው።
እንደዛም ስለሆነ እስከዛሬ ድረስ የጆቻቸው ስራዎች ረቂቅ ናቸው። ረቂቅ ሚስጥር ይታይባቸዋል። ለምን? ከሐሳባቸው ስለመነጨ ማለት ነው። ከቁሳዩ ነገር የሚመነጭ ነገር ግን አርቲፊሻል ነው የሚሆነው። አርቲፊሻል አበባ፣ አርቲፊሻል ብልጭ ድርግም፣ አርቲፊሻል ምናምን፣ አርቲፊሻል ነው የምትመለከተው። ይሄ ደግሞ አርቲፊሻል ከአመታት አያልፍም፣ ከአንድ ትውልድ አይዘልም። አንደኛው ቀና ከመጣ ያው ያስቀጥለው ይችላል። ቀና ካልመጣ ደግሞ ሊያፈርስብ ይችላል። ከዜሮ ሊጀምር ይችላል። ከዜሮም ሊጀምር ይችላል። ሚታይ ስለሆነ ምንም ዝም ብሎ የግንብ ስብስብ ነው። ምን ችግር አለ? የግንብ ስብስብ ብዙ አስቸግርም። ስለዚህ ምንድን ነው የሚያሳይህ? ከሐሳባዊነት የበለጠ ርቆ መምጣት ያስፈልግ ነበር። እና ሐሳባዊነት ደግሞ እንዳይመጣ እንዳልኩ የዓለም ማህበረሰብ የ13ኛው ክፍለ ዘመን ያለው አካሄድ መንፈሳዊ ክፍልና ጥበብን ክፍል ገንጥሎት ስለወሰደው እና ለጥቂቶች ብቻ እንዲያስቡ ስለሰጠ አሁን ዛሬ ላይ እንኳን እኔ አንተ አሁን አድማጮችም ቁጭ ብለው ሲሰሙ እነዚህ ልጆች ምድር የሚሉት ይላል። እንደዚህ የሚባሉ ሁለት ክፍሎች ከሌላ ቦታ አሉ እንዴ ምናምን ይላል። በቃ የሰው ልጅ እንትን ጥግ የሚመስለው ሃይማኖታዊ ክፍል ነው የሚመስለው። አምስተኛው ግን ዓለም ላይ ግን ሄደ ማንም ሄዱ ማለት እንግዲህ በዚህ ላይ እውቀት ላላቸው ማለት ነው። በዚህ ላይ እውቀት ላላቸው ሰዎች ብትሄድ ግን ከዛ ጀርባ ብዙዋል መንፈሳዊ ዘርፍም አለ፣ የጥበብ ዘርፍም አለ። ራሱ እንችሏል። ግን ያ ለማን ነው የተሰጠው? ለጥቂት ሰዎች ነው የተሰጠው። በቀላል ቋንቋ ግን እናውራ አሁን አድማጮችም የበለጠ እንዲረዱት ለማድረግ ሐሳባዊነት ማለት መንፈሳዊነት ነው። ሐሳባዊነት ማለት መንፈሳዊነት ማለት ነው። ሐሳብ ያው በመንፈሳዊ ክፍል ነው የሚታሰበው። ስለዚህ ሐሳባዊነት መንፈሳዊነት ስለሆነ የመንፈሳዊውን ክፍል ቆርጠው አስቀሩብን ብለን ስንል የሐሳባችንን ክፍል ቆርጠው አስቀሩብን ማለታችን እኮ ነው። የሐሳባችንን ክፍል ቆርጠው አስቀሩብን ካልን አሁን ያለን በመንግስትም ይሁን በምንም ይሁን በማንኛውም ጉዳዮች በተለያዩ ሐሳቦቻችን የምናስባቸው አጠቃላይ ሐሳቦች በአጠቃላይ የኛ ሐሳቦች አይደሉም። እነማን ናቸው አስበው የሚሰጡን? የሐሳቢያን ግሩፕ ነው። ዓለምን የሚመሩ እኮ ሐሳቢያን አሉ። ዓለምን የዓለምን አቅጣጫ የሚመሩ አሉ እኮ። በቃ እነሱ ናቸው ማሰብ የሚችሉት። ነግረውናል፣ እኛ ጋር ድረሱ ብለውናል። ያኛ እነሱ ወደ እነሱ ጋር ለመድረስ ያኛ ምን እንሮጣለን ነው። ምክንያቱም እነሱ በዛ ሐሳብ ውስጥ አስበው ሄደዋል። ቤት በኩል መሄድ እንዳለብን በ2020 ምናምን 20 ምናምን እንደዚህ ደረጃ መድረስ አለባችሁ የእንትን ግብ እያሉ ያስቀምጡልናል። ያንን እየተከተለ መሮጥ ነው። ሐሳቡ የእነሱ ነው። ቀና ያስቡልን፣ ጉድጓዱን ያስቡልን፣ ዓለም መውጫ አተን ምን አዙሪቱን ያስቡልን። እኛ የምናውቀው ነገር የለም። ሐሳቡ የኛ አይደለማ፣ የእነሱን ሐሳብ ነው ይዘምን ሄደው። ለምን ሐሳብ የሚያክል ነገር እነሱ ጋር ነው ያለው። እነሱ ናቸው የሚያስቡት፣ የዓለምን የሚያስቡት ሐሳቡ ናቸው። ስለዚህ ዛሬ ላይ ተነስተህ አዲስ ርዕዮተ ዓለም አዲስ እንትን አቀነቅናለሁ ቢባል የተቀባባ ካላመጣ በስተቀር አዲስ ነገር እንዴት አድርገህ ታመጣለህ? ሐሳባውያኖቹ እኮ እዛ ናቸው ያሉት፣ እዛ ውስጥ እስካልትገባ ድረስ ማለት ነው። ኢትዮጵያ ደግሞ አለኝ ከምትላቸው ታላላቅ ሀብቶቿ መካከል ሁለቱ ናቸው፣ የመንፈሳዊ ክፍልና የጥበብ ዘርፉ ነው አላት የሚባለው። እነዚህ የመንፈሳዊ ክፍልና የጥበቡን ዘርፍ ኢትዮጵያ ገብታ ለዓለም ማህበረሰብ ማበርከት ካልቻለች፣ እነዚህን ታላላቅ ሀሳቦች ባለቤት ካልሆነች፣ እነዚህን ሀሳቦች ለሰው ልጆች ሁሉ መስጠት ካልቻለች፣ ኢትዮጵያ በእነሱ ሀሳቡ ውስጥ መታ የሆነ ርቀት ትሄዳለች ብሎ ለማለት በጣም አስቸጋሪ የሚሆነው። ስለዚህ ባለፈው ካነሳናቸው መሰረታዊ ጉዳይ አብይ የሚያነሳው ነገር ምንድን ነው? አልጋው ተገዛ መኝ እንቅልፉ ግን ጠፋ እንዳለው እንትኑ መጣ። ግን ሌሎች ችግሮች ግን ሀሳባዊ የሚያስብ ሰው ካልመጣ ማለት የፈለግከውን ያህል እኮ ብትደክም ብትወጣ ብዙ ስራ ቢሰራ ምናምን እኮ የሚያስብ ትውልድ ካልመጣ እኮ ነገ ያፈርሰዋል። ይጠቃል። እንዴት ያፈርሰዋል ልትል ግን አትችልም። ሊያፈርሰው ይችላል እኮ ሊረከብህ ከሌለ ማለት። ብዙ ሀገራት በእንደዚሁ ጥንቅጥ ነገር ውስጥ ነው የሚገቡት። በሁለተኛ አንዱ ትልቁ ችግር የመጣው ይህ ሀሳብ እንዳልኩ መጀመሪያዎቹ ከአካባቢ ነው የተነሳው። እነዚህ አሳሾቻቸውንም በመውሰድ በምናምን ሲያደርጉ እንግዲህ አለ ታሪኩ። ያው ዝርዝር ጉዳዩን እዚህ ውስጥ ገብቼ ከማውራው ብዬ ነው። እነሱ እንግዲህ አንድ ላይ ተሰባስበውም ይህንን ጉዳይ ሲያመጡት መጀመሪያዎቹ አካባቢ ላይ እነሱ ሀሳባቸው ምንድን ነው? የዓለምን ሕዝብ ሁሉ እንዲያስብ ከመስጠት የዓለምን አቅጣጫ ለማስያዝ የተወሰኑ የሚያስቡ ለብቻ የማያስቡትን ዝም ብሎ ደግሞ እንዲኖሩ የሚፈቀድላቸው ነው። ሁሉም ሰው እንግዲህ እኩል የሀሳብ ባለቤት ስለማይሆን ተከታዮቹ ለብቻ ተከታዮቹ ደግሞ ኑሯቸውን ዝም ብለው ይኖሩ፣ እኛ እናስብና የደረስንበትን ነገር ለእነሱ ሰጠን፣ ዓለምን ወደምንፈልጋት ወደ ተሻለች ዓለም እንመሰርታለን ነው እንግዲህ እነሱ እሳቤ ያለው እንጂ ዓለምን ወደ ዘቅት እንወስዳለንም አይደለም። ሲጀምር እንደዛ አይደለም እየተው ምክንያቱ ሰው እንደዛ ሰው ላይ አያስብማ ሲጀምር። ግን እነሱ መዝጋት ምን ማለት መሰለ፣ ይሄ በሌላ ንግርት አይነት እንትን ነገር ይቀመጣል እና አባትና እናት ቁጭ ብለው አለ እና ቁጭ ብለው ይጫወታሉ እና ስለ ኑሯቸው ነው የሚጫወቱት እና ልጆቻቸው ደግሞ አሉ
እና የሚጫወቱት ምንድነው ኑሯቸውን ማለት ቤታቸውን ያ ቤተሰባቸውን ማለት ነው። ቤተሰባቸውን እንዴት ወደ ተሻለ ደረጃ እንደሚያደርጉ እሷም ባለቤቱም እንዴት መስራት እንዳለባት ገንዘቡ እንዴት ማድረግ እነሱ ምን ማድረግ እንዳለባቸው ምን መስራት እንዳለባቸው ገንዘብ ሀብታቸው እንዴት እንዳደረግ ምናምን ለመመካከር ሁለቱ ቁጭ ብለው ይጫወታሉ። ልጆቹ ደግሞ አሉ። ስለዚህ ልጆቹ እዛ እነሱ የሚጫወቱ በሳሎን ላይ እየመጡ ይጫወታሉ አይደል? የራሳቸውን ጨዋታ ስለዚህ ይረብሻሉ ማለት አንዳንዴ የማይገባቸው ጥልቅ ይላሉ ሲሉ ያዩና አይ ለምን እነሱ እኛ እንድንጫወት እነሱ ሌላ ክፍል እናስገባቸውና የሆነ መጫወቻ አነስታቸውና በቃ እየተጫዋወቱ እዛ ይቀመጡና እኛ ደግሞ እዚህ እንጫወት ይሉና ወስደው እዛ መኪና የቃቃ መጫወቻ መኪና ማለት ነው። ቃቃ መጫወቻ መኪና ቃቃ መጫወቻ የሚመስል አይሮፕላን ቃቃ መጫወቻ የሚመስል ቤቶች ቃቃ መጫወቻ የሚመስል ምናምን ነገር ሰጥተዋቸው እዛ ትተዋቸው እነሱ እዛ ሳሎን ገብተው ያወራሉ። እንግዲህ አሁን ልጆቹ በዛ በአርቲፊሻል በሆነ ማለት ነው የፈለገው እሱ ነው ሀሳቡ። አርቲፊሻል በሆኑ አርቲፊሻል እውነተኛ መኪና አይደለም አርቲፊሻል በሚመስሉ ነገሮች ውስጥ ልጆቹ እየተጫወቱ ቆዩ። በኋላ ብል ይላል ልጆቹ አደጉና ቤቱን ወረሱ ይላል። ያው አባቶቻቸው እንዳሰቡት መጡ የተወሰነ ቤቱን አሳደጉት። በኋላ ልጆቹ በአባቶቻቸው ፋንታ ልጆቻቸው ተተኩ። ልጆቻቸው ምንም የሚያውቁት ነገር የለም። ምንድን ነው የሚያውቁት? አርቲፊሻል እንትን ነው የሚያውቁት። ጥበብ ሰው ቻለም አታለች። አሁን አየህ ክፍተት ተፈጥሯል። ያለ አደጋ ይሄ ችግር ልክ የዓለም ችግር ነው። የኢትዮጵያ ችግር ብቻ አይደለም። ዓለም ወዴት እየሄደች ነው ብለህ ብትመልከት የጥበብ ሰው ለማግኘት ዓለም እየተቸገረች ነው። በሙሉ ሰምቶ አዳሪ ነው። የሰማውን ከመናገር ከዚህ በፊት የተጻፈውን ከማውራት ከምናምን በዘለለ ሌላ አዲስ ሊያመጣ የሚችል ሰው የዓለምን ከምትገባበት ቀውስ ውስጥ ከምለችበት አደጋ ውስጥ ለማስወጣት የሚያስችል ሀሳብ ሊያመጣ የሚችል ሰው እየተፈጠረ አይደለም። ለምን? በአርቲፊሻል እንትን ውስጥ አደገ። ያን ጊዜ ዝም ብሎ ለብቻ ይቀመጥ እንዳልኩ ልክ እንደዚህ ቆርጠው ማስቀመጣቸው እቃቃ ጨዋታ እንደምንጫወት አይነት ነገር ወስደው ስላስቀመጡ አሁን ላይ ለተፈጠረው ከባድ ክስተት ዓለም ላይ ለመጣ ላስተሳሰብ አብዛኛው ጉዳዮች አሁን የዚህ ሀሳብ የአስተሳሰብ ውድቀት ጉዳይ የኢትዮጵያ ውስጥ የምናየው ምናምን ነው እኛም ይመስላል አንዳንድ ጊዜ ላይ የአውሮፓ የዓለም አቀፍ በብዙ ነገሮች ተገልጦ ይታያል። ብዙ ላይ ተስፋ መቁረጡ ባዶ መሆኑ ስለ ህይወት ያለው ግብ ባዶነት ስሜት መምጣቱ የመኖር ትርጉም አልባ መሆኑ በቃ ራሱ የመኖር ትርጉሙን ማጣቱ በጣም ብዙ ናቸው ያሉት ብዙ ክፍል ላይ ተነ እነዚህን እንኳን በተወሰነ ደረጃ ሽፋን ሊሰጥ ይችላል የሚባለው ሃይማኖታዊ ክፍል እንኳን እሱ ራሱ ባዶ ሆኖ ይታያል። በጣም አስደንጋጩ ነገር እሱ ነው። ይኸው ዛሬ ላይ እኮ እየታየ መሰለኝ እኮ ዛሬ በመጣው የበሽታ ጉዳይ ላይ ይኸው ሃይማኖታዊ ክፍል ምንም መስራት እንደማይችል እኮ እያሳያል ይመስለኛል። ትልቁን ስራ መስራት ያለበት የመንፈሳዊ ዘርፍ አለኝ ካለ እንግዲህ መንፈሳዊ ዘርፍ ይፈታል ከተባለ ያንን ስራ መስራት እኮ ይችል ነበር እዛ ጋር ገብቶ ግን አልሰራውም። ስለዚህ እንደ አንድ ተቋም ነው የሄደበት። እንደ አንድ ተቋም ነው። ሌሎች ተቋማት እንደሚያደርጉት ነው ማድረግ እንደ አንድ ጤና ተቋም ማለት ነው ማድረግ የሚገባው ነው ማድረግ የጀመረው የሚታየው ላይ መወሰድ ያለበትን ጥንቃቄ አዎ እንደዛ ላይ ነው እንጂ ወደማይታየው ሄዶ መፍትሄውን የማምጣቱ ጉዳይ ላይ ብዙም አልተሰራበትም። ይሄ በጣም የሚገርም ምሳሌ ነው እና የምትመለከተው ምንድን ነው ብዙ ነገሮች የሰው ልጅ የተወሰነ እንትን ውስጥ እንደገባ ያሳያል። የመናጋት ውስጥ ያው አንዳንዴ ሁሉም አንድ ቦታ ሲሆን እንዴት ነው በአንድ ሰፈር ውስጥ ጎበዝ እግር ኳስ ተጫዋች ሲያለ የዓለም እግር ኳስ ተጫዋች ሆኖ ይመስለዋል ይላል ማለት ሰፈር ውስጥ እሱ ብቻ ስላለ ግን ከሱ ከፍ ሲል ደግሞ ምናምን አሁን ኢትዮጵያ ውስጥ ራሱ ክለቦች እርስ በርሳቸው ምናምን ይላል ግን ወጣ አድርገ ነው እንግዲህ አይደል የሚታየው ጉዱ ወደ አፍሪካ ቻምፒየንስ ተስተካከለ። ስለዚህ ሰው ልጅም ገባ በራሱ እንትን ውስጥ ስለሆነ ያለው እና የሆነ አንደኛው ያማ እንትን ከፍታ የወጣ ይመስለዋል አንዱ ካንዱ በልጦ የወጣ ይመስለዋል ነው ተዛ ግን አይመስልም። የሰው ልጅ ችግር እንዲቀላልም አይደለም በቀላልም መፍትሄ መውጣትም ይታወቀውም ደግሞ በቀል የቀላል መፍትሄ በመስጠትም አይደለም። ገብቷል አማርኛው እንዴት ነው ከእንደዚህ ጥቃቅን የሆኑ አንድ ሰው ሶስት ሰው አራት ሰው ላይ የሆነ ነገር አርግ እንደዚህ አርግ እንደዚህ አርግ በማለት ውስጥ አይደለም። የሰው ልጅን ከገባበት አቅጣጫ የማውጣት ጉዳይ ነው። ትልልቅ ሐሳቦችን ማምጣት ይጠይቃል እንጂ የሶስት ሰው የአራት ሰው ችግር መፍታት አይደለም ጉዳዩ። ሐሳብ ለሰው ልጆች ሁሉ አንድ ሐሳብ ስታመጣ ለሰው ልጆች ሁሉ ቢሆን ነገር ነው ይዞ መምጣት ያለበት እንጂ የሶስት ሰው የአራት ሰው የአምስት ሰው የስድስት ሰው ወይም ደግሞ መቶ ሰው አምጥተለት ሁለት ሰው ነጻ አውጥቶ 98ቱ ሰው ነጻ ካልወጣ ለኔ ትርጉም አጣጣሚ ሆኖልኝ ቢሆንስ ልልህ ይችላል ነው
ሆኖልኝ ቢሆንስ ሐሳብ ለጥቂቶች አይደለም ለሁሉም ነው ሰው ልጆች ነው እንደገና ያ ደግሞ ለረጅም ጊዜ መምጣት የሚያስፈልገው ነው ለማንኛውም ግን ባለፈው ሳምንት ካነሳናቸው መሰረታዊ ጉዳዮች ውስጥ እሱ ነውና ቆርጦ የመስጠቱ ጉዳይ ያመጣው ጣጣ ብዙ ነው ቁሳዊ ነገር ላይ ብቻ ትኩረት እንድናደርግ ማድረጋቸው ስለዚህ የመንፈሳዊ ክፍልና የጥበብ ዘርፍ ግን እንዳሉ ዛሬም ድረስ የሰው ልጅ እነዚህ መፈለግ አለበት ይበልጥ ኢትዮጵያውያኖች እነዚህ ሁለት ዘርፎች መፈለግ አለባቸው በጣም አስገራሚው ነገር ደግሞ እነዚህ ሁለቱም ዘርፎች ኢትዮጵያ ውስጥ በበቂ ሁኔታ ጥርት ባለ መንገድ የሚገኙ ናቸው ሁለቱም ማለት ነው ጥርት ባለ መንገድ እንደዚህ ድንግዝግዝ አይደለም ሰው ጥርት ባለ መንገድ ሁለቱም የሚገኙ መሆናቸው አስገራሚ ጉዳይ ስለዚህ ይሄንን ፈልጎ ኢትዮጵያውያኖች ቢገለገሉባቸው ቢጠቀሙባቸው የረጅም ርቀት ሊመጡባቸው ይችላሉ ብዙ ርቀትም ሊሄዱባቸው ይችላሉ ብዙም የሚያስገዱ መስመሮች ናቸው የሚል ሐሳብ ነው ማንሳት የፈለኩት አብይ ሐሳብ አለ አሁን ለጀማሳው ከሌለኝ ምን ሰራለሁ ነው እሺ አሁን ጤንነት ያነሳው ሐሳብ በጣም ትልቅና ሰፊ ነው ነገር ግን ተመሳሳይ በሰው ልጆች ታሪክ ጥናት ውስጥም ተመሳሳይ ሁኔታ የሚተርክ ክፍል አይቼ ስለነበር ከሱ ጋር ያያያዝኩ ነበር አሁን ጤንነት ታውሪ ያየሁት ምን የሚል ሐሳብ አለ የሰው ልጅ ሲኖር ከግለሰብ ጀምሮ አይደለም የኖረው ነው የሚለው ሐሳቡ እኔ የሰው ልጅ ታሪክም ጥናት ሲጠና ለምሳሌ ስለ ሀገር ራሱ ስናወራ ይሄ የሀገር የሞደርን ፌኖሜና ነው ወይም የዘመናዊው ክስተት ነው እንጂ ከዛ በፊት ሰው በጣም በሰፊው በአለም ደረጃ ነበር ይኖር የነበረውና ይልቅ የሰው ልጅ ቅድም እንዳልከው ሐሳባዊ በሆኑ ጉዳዮች ላይ ነው ብዙን ጊዜ ያጠፋ የነበረው በተለይ በሚታየው ይሄ ዓለም ላይ ባለው ቁሳዊ በሆነው ነገር ላይ የሰው ልጅ ምንም ልዩነት አልነበረው የሰው ልጅ ላይ የነበረው ይላል በተለይ ይሄ 10ኛው 11ኛው ክፍለ ዘመን አካባቢ ይሄ የመስቀል ጦርነት ምናምን የመጡባቸው ጊዜዎች ላይ የሰው ልጅ በለት አኗኗሩ ሲኖር እንዲያርጉ ሰርቶ ነው ሰው መኖር ያለበት ምን የሚል ሐሳብ ልዩነት የለውም የሰው ልጅ ከዚህ ዓለም አልፎ ወደ ሌላኛው ዓለም በምን አይነት መንገድ ሊረዳ ይችላል በሚለው ሐሳብ ልዩነት መጥቶ በዚያ ላይ የነበሩ ግጭቶች ተፈጥረው ነበር ይላሉ እና ይሄንን እንዴት እንፍታው የሚል አውሮፓ ውስጥ ሐሳብ ነበርና ለምን የሰው ልጅ የማይታየውን ትጦ በሚታየው ውስጥ እኮ ሰው ልጅ አንድ ሆኖ ያኖረ ስለአለ በቃ በሱ በኩል እናምጣው የሚል ሐሳብ መጣ ምክንያቱም የሰው ልጅ በሚታየው ላይ ልዩነት አምጥተው ያቀብ ስለዚህ በሱ ቢመጣ አንድ ሆኖ በሰላም መኖር ይችላል የሚል ሐሳብ ይዘው በማይታየው ስለሆነ ጦርነቱ ይመጣ ሰው የተለያየው ከሞት በኋላ ባለ ነገር በሃይማኖት ጉዳይ ምናምን ነው ይለያየ ነበረው ስለዚህ ያንን ለይተን ሰው ልጅ በሚታየው ዓለም ላይ ቢቀመጥ ሁሉም በሚታየው ነገር ላይ ስለሚግባባ ምንም ልዩነት አይመጣ የሚል ንድፈ ሐሳብ መጣና ተቀመጠ ይህን ሐሳብ ያመጡት ሰዎች በጣም ይገረማቸው ጉዳይ ምንድነው የሰው ልጅ ለመጀመሪያ ጊዜ ከዛ ሲለይ በሚታየው ነገር መለየት ጀመረ ያሞረድ ከጀመረ በደንብ ይወርዳል ደግሞ በሚታየው ጉዳይ ምክንያት የሰው ልጅ ሲኖር አሁን ይሄ ካፒታሊዝምና ሶሻሊዝም እንለውኮ አኗኗሩ እንዴት ይሁን ነው አይደል በግሉ ሰርቶ ይኑር በጋራ ሰርቶ ይኑር አይደል መብቱ ይጠበቅለት አይጠበቅ ይሄ አሁን እዚህ በምንኖርባቸው ጉዳዮች ላይ ነው እና በዚህ ላይ ለመጀመሪያ ጊዜ የሰው ልጅ ልዩነት አምጥቶ ጭራሽ በፊት ከዛ ላይ የነበረው ትላልቅ የነበረ አይደል መቼም በሐሳብ ላይ ያሉ ትልልቅ ክፍሎች ናቸው የሰው ልጅ እንደገና ወደ ትንንሽ ተከፋፈለ የአገሮች ብሔሮች ወደታች የምንላቸው እስከ ግለሰቡ የመውረድ አይነት ጉዳይ ሰው ልጅ አንዱ አንዱን ባሪያ የማረግ ጉዳይ ምናምን አይነት ሐሳቦች በጣም በስፋት የመጡበት ቀኝ ግዛት የመጣበት እንዲህ አይነት ሐሳቦች በጣም የመጡበት ዘመን መጣ የሚል የታሪክ እንትን አለ እና አሁን ያልከው አንድን ተፈጥሮ የሆነን ነገር ብንገድበው የሱን ጉድለት ሊያሳየን ይመጣሉ ሌሎች ነገሮች እንጂ መፍትሄ አይሆንም እዚህ ተፈጽሟዩን ነገር ይዞ መሄድ ይጠይቃል የሚለው ሐሳብ አለ እና አሁን ይህንን አሁን ከሀገር ጋር የይዘን ስናየው ይሄ ሀገር የምንለውም ጉዳይ ቀላል ጥያቄ አይደለም ቅድም ያነሳው ለአንድ መልስ በመስጠት የምንመልሰው አይደለም ምንድን ነው ይሄ ሲምፕል እና ኮምፕሌክስ ፕሮብሌም የሚሏቸው አሉ ሲምፕል ፕሮብሌምስ ወይም ይሄ ቀጥተኛ ችግሮች የምንላቸው ችግሩ የተከሰተው አሁን ነው
የችግሩ ውጤትም አሁን ነው የሚታየው። መፍትሄውንም አሁን ስናደርገው አሁኑ ነው የመጣው አለ አይነት እንደዚህ አይነት ሳቢዎች ነው። ቢርብህ ትበላለህ፣ ወዲያው ትጠግባለህ። እንደዚህ አይነት ቀላል ሳቢዎች ናቸው። ነገር ግን የአንድ ነገር ችግሩ የጀመረው ከጊዜ በቆየ ጊዜ ከሆነ ውጤቱ ቆይቶ የሚመጣ ከሆነ በሱ ውስጥ ያሉ ግንኙነቶች ደግሞ ኮምፕሌክስ ከሆኑ የተወሳሰቡ ወይም ረቂቅ ከሆኑ የተወሳሰቡ ሳይሆን ከሆኑ ቀላል መልስ መስጠት መፍትሄ አይመጣም። እና ቅድምም ይህን ሀሳቡን ያኛውን ሰው ቢተው የሚለው ቀላል መልስ ነበር። ለውስብ ወይም ለረቂቅ ለሆነ ችግር ቀላል የሆነ መልስ በመስጠት ምን ይመጣል ይላሉ? ሌላ ረቂቅ የሆነ ችግር ያመጣል እንጂ መፍትሄ ሆነ ያመጣውም የሚለው ሳቢዎች አሉና የሰው ልጅ በሀሳብ ላይ ከመኖር ይልቅ በሚታየው ዓለም ውስጥ በመምጣቱ የሰው ልጅ ለመጀመሪያ ጊዜ በሚታየው ሀሳብ ላይ በሚታየው ነገር ላይ እኩል አንድ ነገር እያየን እኩል ልንግባባ አልቻለን። ምክንያቱም የሚያግባባን ነገር ከኋላ ያለው ሀሳብ ስለሆነ ያኛውን ክፍል ስለተው ነው ያለ ያግባባን አልቻለም የሚል ክፍል አለ። በቀጣይ ደግሞ እስቲ ከሀገር ጋር ያሉትን ሀሳቦች ስንመለስ አጭር የሙዚቃ እረፍት ማድረግ አስፈላጊ ሆኖ ተገኝቷል ትላለህ። አድማጮቻችን እየተከታተላችሁ ያላችሁት መልካ ሀሳብን ነው። ከአጭር የሙዚቃ እረፍት በኋላ ተመልሰን እንገናኝ። ሙዚቃውን ስላቋረጥን ይቅርታን ጠይቃለን። አድማጮቻችን ያለን ሰዓት አጭር ስለሆነ በዛሬው ፕሮግራም መጠናቀቅ ያለበት ርዕሰ ጉዳይ ስለነበረ ነው ወይም ስላለ ነው። እንግዲህ በዚህ ፕሮግራም በመልካ ሀሳብ የመንግስትን አወቃቀር በተመለከተ በጣም አስረግጠን ስንናገር የነበረው መንግስት አይኑን ወደ ታች ባሉት እርከኖች ወደ 3 ወደ 2 ወደ 1 ሳይሆን ከሱ በላይ ወዳሉት ወደ ሃይማኖት፣ ወደ መንፈሳዊና ወደ ጥበብ ዘርፎች አይኑን ወደ ላይ ቀና ቢያረግ ነው የሚሻለው። የመንግስትም ዋናው ሚና በዓለም አቀፍ መድረክ ላይ ሀገር ሊኖራት የሚችላትን ቦታ ማስጠበቅ ነው የሚል ነው። በተደጋጋሚ ለማስቀመጥ ወይም ለማስጨበጥ እየሞከርን ያለነው ነጥብ ይሄ ነው። ግን እዚህ ጋር አንድ ጥያቄ ደግሞ መነሳቱ አይቀርም። መንግስት ወደ ላይኞቹ ከሱ በላይ ወደ ላይ ባሉት ከሰባቱ ማለታችን ነው ወደ ላይኞቹ እርከኖች ወይም ዘርፎች ይመልከት ወይንም ከላይኞቹ ሀሳብ ይውሰድ ካልን አሁን ባለን ሁኔታ ብዙ አመታችንን ወደ ታች ስላየን ከላይ ምን እንዳለ እንኳን አናቅምና ምንም በማናቅበት ሁኔታ ከዚህ በኋላ የሚኖረንን ወይም እንዳማራጭ የምናስቀምጠውን የመንግስት አወቃቀር በምን መልኩስ ነው ሶስቱ ላይ በተመሰረተ ልንመሰረት የምንችለው የመንግስትን አወቃቀር የሚል ጥያቄ ይነሳል። አሁን አይናችን እንትን ስላለ ገብቶኛል። ምንድነው አንዱ እያወራንበት ያለ ነው ያው እንትናችን እንዳንሰጥ ስርዓትን በተመለከተ ስርዓት የምንለው ነገር አንድ ጊዜ አንድን ስርዓት ካዋቀርን ራሱ የሚቀጥል ይሆናል። ስለዚህ ሰው ሰራሽ አይደለም፣ ተፈጥሯዊ የሆነ ስርዓት እንከተላለን። እነዚህ ሰባቱ አምዶች ላይ እየወጣ ነው የምንቀመጠው። ለዛ ነው የትኛው ስርዓት እንከተል፣ ሌሎቹም ስርዓት ተፈጥሯዊ ስለሆኑ ነው። የባህላዊ ስርዓት ወይም ማህበረሰባዊ ስርዓት ወይም የብሔር ስርዓቱ ተፈጥሯዊ ነው። የቤተሰብ ስርዓት ተፈጥሯዊ ነው። የግለሰቡ ስርዓት ተፈጥሯዊ ነው። ስለዚህ የሀገርም ስርዓት ተፈጥሯዊ ነው። ስለዚህ እነዚህ አሁን የሃይማኖታዊ ስርዓት ተፈጥሯዊ ነው። እንደዚህ አይነት ተፈጥሯዊ የሆኑ አሉ ስርዓቶች ማለት ከትውልድ ትውልድ የሰው ልጅ በዚህ ዓለም መኖር ከጀመረበት ጀምሮ አብረው ተከትሎ የመጡ ናቸው፣ ተፈጥሯዊ ስለሆኑ ነው። ሌሎቹ ሳቢዎች ግን በአብዛኛው በጊዜ ሂደት ላይ እንደ ርዕዮተ ዓለም ወይም ደግሞ እንደ አንድ የፖለቲካ ሳቢ ይመጣሉ፣ በሆነ ሰዓት ደግሞ ይቀየራሉ፣ ደግሞ ሌላ ይመጣል። የሰው ልጆች ሀሳብ ተፈጥሯዊ ስላልሆኑ ሰው ሰራሽ ሀሳቦች ወይም ሰው ሰራሽ ስርዓቶች ስለሆኑ በዛ ውስጥ መሰረት ስንጥል ብዙ ርቀት አንሄድበትም። አሁን ለምሳሌ ቁሳዩንም ቅድም እንዳል ቁሳዩ ስርዓት ላይ ብቻ ብንመሰረት ቅድም አብይ እንዳነሳው እርስ በርስ ከምንጣላ በምንስማማበት ብንስማማ ይሻላል አይነት ነገር ምትመጣ እንደዛ አይነት ችግር። እዚያ አንተ እንዳልከው እንግዲህ መንግስታዊ ክፍል ተፈጥሯዊ በሆነ ስርዓት ላይ ቢመሰረት በጣም የተሻለ ነገር ይሆናል። የመጀመሪያው ሳቢ እንግዲህ ከመጀመሪያ ራሱ ሰው ሰራሽ ከሆነ ሳቢ መውጣት ይጠይቃል። ሁለተኛው ተፈጥሯዊ ውሳቤ ላይ ከተቀመጠ ወደ የትኛውን ይውሰድ ወደ ታች ካሉት ውስጥ ይውሰድ ወይ ብለን ባለፈው ነው የማህበረሰብን ስርዓቶች ወስዶ የመንግስት ስርዓት ያርጋቸው ወይ የቤተሰብ ስርዓትን ወስዶ የመንግስት ስርዓት ያርገው ወይ የግለሰብን ወስዶ ያርገው አይ አይደለም። መንግስት እኮ ዋናው አላማው ሀገር አንዲት ሀገር በአለም አቀፍ ደረጃ ያላትን ስፍራ ማስጠበቅ ነው፣ ወይም ደግሞ ለዓለም ማህበረሰብ አንድ ሀሳብ ማበርከት ነው አይደል? አንድ ሀገር አደገ የሚባለው በኢኮኖሚ በምን ለሰው ልጆች የሚሆን ነገር ይዞ መምጣቱ ነው አይደል? እንጂ ገንዘቡ መቁጠሩ አይደለም አይደል? ለሰው ያለበት ያው በኢኮኖሚም ቢያድግ የዓለምን ኢኮኖሚ የሆነ ነገር አቅርቦ ነው መቼስ ኢኮኖሚ የሚቆጣጠረው ብሎ ሊቆጣጠር አይችልም። እዚህ ቻይና ከፍ ያለችው እኛ ጋር እኮ ድልድይና መንገድ ሰርታ ነው አይደል? በትንሹ እናስበው ብዬ ነው።
ስለዚህ እንደዛ ነው የሚሆነውና ለሌሎች ሰርተ ለሌሎች ማለት ለሌሎች ለሰው ልጆች ሁሉ መልካም ነገር ሰርተ መስል ከፍ ማለት ያለው። ስለዚህ መንግስት እንትኑ ስርዓቶቹ መንጠተ ከፍ ወዳለ ባለም ማህበረሰብ ላይ ያለውን ቦታ ማስጠበቅ ከሆነ ባለም ማህበረሰብ ላይ ከፍ ብሎ ለማስጠበቅ የሚችለው ወደ ላይ ያለውን ቢመለከት ይሻላል ማለት ከሱ በላይ ያሉት ከዛውት መንግስት አራት ያክፍል ላይ አራተኛ ደረጃ ላይ ስለሚገኝ አምስተኛና ስድስተኛ ሰባተኛ ክፍል ላይ ያሉና አምስተኛ ክፍል ላይ ሃይማኖታዊ ክፍል አለ፣ ስድስተኛ ክፍል ላይ መንፈሳዊ ክፍል አለ፣ ሰባተኛ ክፍል ላይ የጥበብ ዘርፍ አለና ስለዚህ ወደ ላይ አካባቢ ላይ ካሉ ስርዓቶችን ቢወስድ ነው የበለጠ የተሻለ ረቀት የሚሄድበት እነዚህን ስርዓቶች ይዞ ቢወጣ የሚል ነው አንዱ እንትን ያለው። እንግዲህ ከዛ በላይ ያሉት ስርዓቶች እነማን ናቸው ተብሎ ከተባለ አሁን አልባት ግልጽ ማድረግ እንደገና ከዚህ ፍታ ወርተናል ግን የበለጠ አሁን ዛሬ ላይ ምንገት በየሰሙ ግላሉትም ወይም ከዚህ ሐሳብ ጋር አብረው እንዲተሳሰርላቸው እንዲያስቡት ስንል አንደኛው ይሄ አስተምሮተ ንግርት ምን ነው? አስተምሮት ላይ መሰረቱን የጣለው ሃይማኖት ማለት ነው። ሃይማኖት አስተምሮት ላይ ነው። አስተምሮተ ንግርት ነው ግን የሚለው እንዲገባን ፍየ ነው ንግርቱን የጨመርኩት። ምን ማለት ነው ንግርት ማለት? በማይታየው ዓለም ላይ የሚገኝን አንድን እውነት በሚታየው ዓለም ላይ በተረክ ገልጾ ማምጣት ማለት ነው። ሳቢውስ በኋላ ወይ በስፋት ትንታኔውን በደንብ ሰጥበታለሁ። ግን ያ ማለት ምንድነው? በሌላ ዓለም በማይታየው ዓለም መንፈሳዊ ባህሪ ያለበት ማለት ነው። ቋንቋ በመንፈሳዊ ባህሪ ያለውን ንግርት በሱ አስተምሮት ላይ መሰረት መጣል ማለት ነው። ያንን አስተምሮት ይዘ አሁን ሃይማኖት ይፍል በእነዚህ አስተምሮት ላይ ተመሰረተ። ስለ ገነት ቢያወራ፣ ስለ ጽድቅና ኩነኔ ቢያወራ፣ ስለ መዳንና አለመዳን ቢያወራ፣ ስለ ራስን ከፍታ ላይ ማውጣት፣ ስለ መገለጥ አለመገለጥ ቢያወራ፣ ስለም እነዚህ ነገሮች ቢናገር እነዛ የሚያወራቸው መጽሐፍቶች ቅዱሳን ናቸው። መጽሐፍቶች መሰረታቸው ከመንፈሳዊ ክፍል ውስጥ ያሉ ካልሆኑ ንግርቶች ውስጥ የተወሰዱ ናቸው። ተወስዶ በነዛ አስተምሮት ላይ መሰረት አድርጎ የሰው ልጅ በዛ ውስጥ ራሱን ምንድን ነው በእምነት መሰረት አድርጎ እነዛን አስተምሮቶች በማመን ወደዛ ደረጃ ለመድረስ የሚያደርገው ሂደት ነው። በቃ ሃይማኖታዊ ክፍል ይህ ነው ስራው። በአስተምሮተ ንግርት ንግርቶቹ በአስተምሮት መልክ ይመጣሉ። እነዛን አስተምሮት በማመን በዛ ደረጃ ላይ መድረስ፣ ወደዛ ከፍታ መምጣት፣ ወደዛ ወደ ተጠየቀው ደረጃ ለመምጣት መሞከር ማለት በእምነት መታመጣው ነው። በአብዛኛው አስተምሮት የእምነት ጉዳይ ነው። ምክንያቱም መንፈሳዊ ክፍል አንተ የምትደርስበት ስላልሆነ ማለት ነው። በማመን ውስጥ ካልሆነ በስተቀር ያው አንተ በግዳስሼ ጨብጬ ምናምን አትልም። በማመን ታገኘዋል፣ ትደርስበታል። ምንድን ነው እምነት የማይታየውን የሚያሳየ ነው ስለሚባል በማመን ውስጥ ነው የማይታየውን ያሳያል። የማይታየው መንፈሳዊ ክፍል ማለት ነው። ስለዚህ በማመን መንፈሳዊን ክፍል ወደሚታየው ወደ መጨበጥ ትመጣለህ አይነት ሀሳብ ነው ያለበት ሃይማኖታዊ ክፍል ሳቤ። በዚህ ላይ ነው መሰረቱ ሁኔታ ነው። ስለዚህ ይህንን አስተምሮተ ንግርቱ ውስጥ የሚገኙትን ጽንሰ ሀሳቦች ወይም ደግሞ እነኛን የመንግስት ከኋላ በኩል እንደ መሰረት አድርጎ ይዞ በመምጣት ረጅም ርቀት ሊሄድበት ይችላል ነው አንዱ ሀሳብ ያለው። ይሄ ነገር እንግዳ ሊመስል ይችላል፣ ግን እንግዳ አይደለም። ለምሳሌ ለአሜሪካን ብትመጣ አሜሪካን ክርስትና መሰረቷ ነው ከጀርባዋ እኮ አይደል እንዴ? አረብ ሀገራት መጣ እስልምና መሰረት አለ። እያንዳንዱ ሀገር ላይ ከበስተጀርባ አሉ እኮ ሚናውን የሚጫወቱ ባህዶ አይደለም ለማለት የፈለገ ነው። እንዲህ አይነት ኢትዮጵያ እንዲህ ነው ወይ መምጣት ያለባት ወይስ የለባት የሚለውን ለማለት ፈልጌ ነው ሀሳቡ። ያንን ምንድን ነው ይዛም ያንን አስተምሮት ይዛ ብትመጣ አስተምሮት ምን ጥቅም አለው? በዓለም ማህበረሰብ ውስጥ ትልቅ ሚና ነው የሚጫወተው። ይሄ ይበልጥ ሃይማኖታዊ አስተምሮቶች መንግስት ለምሳሌ በአፍሪካ ላይ ራሱ የቅኝ ግዛት ሂደቶቹ በዛ እንትኖቹ ሚሽነሪዎቹ ነው የመጡት አይደል? ሃይማኖታዊ ክፍል አስተምሮቱ ትልቅ ሚና ይጫወታል። ለመንግስታዊ ክፍል እነሱም በኋላ በኩል ላይ ለመምጣት እድሉ ይኖራቸዋል። አውሮፓውያኖቹ ሪኖሰንስን ራሱ መሰረቱን የጣሉት በዚህ ላይ ነው። ምንም የአከራካሪ ጉዳይ አይደለም። ምንም ሪኖሰንስ ከበስተጀርባ በኩል ላይ ያ አስተምሮት አለ ከዋዳ በኩል ገባ። ያ ቀድሞ ከነበረው ከሌላኛው አስተምሮት በዚህኛው በኋላ በዛ ውስጥ ስንገባ ደንብ ተነትንሻላል። አሁን ወደዚህኛው ልክ መውራው ና በሌላ በእንትን ላይ በነበሩት አስተምሮቶች ይሄ በህግና ስርዓት ምንለው አስተምሮት ከነበረው ይበልጥ በዚህ በወንጌል አስተምሮት ምናምን ምንላቸው ላይ መሰረቱን የመጣል አይነት ነገር ነው። ሪኖሰንስ መሰረቱን ይጣሉ። እነኛ ደግሞ በራሳቸው ምንድን ነው በጣም ትልቅ መነቃቃትን አምጥቷል። ይሄ ሞቲቬሽን ብንለው ምናምን ምንላቸው ናቸው የዛ መሰረቶች ናቸው። ከዛ ከኋላ በኩል የመጡ ናቸው። የዚህ አመለካከት የምናምን የምናምን ምንላቸው በዛ ዘርፍ ላይ የመጡ ናቸው። ስቲል ዛሬ ድረስ ትልልቅ ስራ እየሰሩባቸው የሚገኙ ናቸው። ስለዚህ እኛ ማለት የፈለግነው ከኋላ በኩል ላይ እነዚህ አይነትን አስተምሮቶች በመሰረት አድርጎ የመግባት የሚል ነው። እንግዲህ አንዱ ያለው እሱ አንዱኛው ነው። ሁለተኛው የሚመጣው ከዛ በላይ ከፍ ያለው የመንፈሳዊ ክፍል የሚባለው አሁን ዓለም ብዙም ሊያውቀው ይችላል፣ ግን ያው የተወሰኑ ያው ዓለም አቀፍ የሆኑ ታላላቆቹ የሚያውቁት መስመር ተብሎ የሚባለው ደግሞ መንፈሳዊ ክፍል ቀጥታ ከማይታየው ዓለም ጋር በሚደረጉ ግንኙነቶች ከነሱ በሚመጣ ሀሳብ መመሪያ ምናምን እንግዲህ ያ ራሱን የቻለ አንድ ትልቅ መስመር ነው ማለት ነው። እንግዲህ እሱ ጋር በሚደረግ ግንኙነት መንግስት እየተመራ መሄድ እንደማለት ነው አይደል?
እሱ ነው የሚነግረው ከኋላ ማለት ነው። ይመጣሉ እነኛ መንፈሳያን እንዳገራሉ ማለት ነው። በዛም ስራት አግሪሶ መስል እንደማለት እኮ ነው። ግን ዓለም እንደዛ ነው የሚመሩት በነገራችን ላይ ነው። አይመስልም እንጂ እሱ ማለት ነው። እሺ አራተኛ ሶስተኛ ቀጥሎ የሚመጣው ሶስተኛ የጥበብ ዘርፍ የሚባለው ነው። የጥበብ ዘርፍ የሚባለው ደግሞ በጥበብ በኩል ላይ ያሉት መገለጥን በሚያመጡ መገለጥ ማለት የተደበቀን የተሰወረን የተረቂቅ ሚስጥራትን በመግለጥ ውስጥ በመምጣት የሚለው ነው ደግሞ እሱ። አሁን ይሄ ደግሞ በመገለጥ ውስጥ የመምጣት መንግስት በመገለጥ ውስጥ ማለት ታላላቅ የሆኑ መገለጦችን በማምጣት ውስጥ ነው። በዓለም ማህበረሰብ ውስጥ የሚመጣው ኢትዮጵያ ውስጥ ይችላል የተባለው ለዛ ነው። ኢትዮጵያ ውስጥ ኢትዮጵያውያኖች ሊገልጡ የሚችሉት ረቂቅ ወደ ራሳቸው ቢመለከቱ ይላል እና ከጉያቸው በጣም ታላላቅ ጥበቦች አሉ፣ ዓለም የዘነጋቸው ማለት ነው። ለምሳሌ በጣም ትላልቅ በትላቸው ቅዱሳን መጽሐፍቶች እጆቻቸው ላይ አለ ኢትዮጵያኖቹ። ኦሪጂናሎቹ እንደማለት እኮ ነው። ዋና ዋናዎቹ ምትላቸው አሉ። አሁን እንደማወራው አይደለም ይሄ እንደ እንዴት ነው አሁን አድማጮች ቴንሽን ትሌላቸው ይችላል። ግን ምን ማለት ፈልጌ ነው ዓለም ላይ አሁን አሉ ከምንላቸው ማለት ፈልጌ ነው ከነዛ በተለየ ሁኔታ ብዙ ነገር አለ ኢትዮጵያ ውስጥ። እነዚህ በመግለጥ የሚባሉት እነሱ ናቸው። እነሱን በመግለጥ በምናምን ለዓለም ህብረተሰብ እንዴት ነው በሆነ መስመር ላይ ሄዷል ረጅም ርቀት፣ ግን እዚህ አንድ ትልቅ ነገር ይገኛል። ለምሳሌ ምንድን ነው ቆይ ወይንም ወደ ቀላል ቋንቋ ለማምጣት የሰው ልጅ መነሻ ኢትዮጵያ ውስጥ ነው፣ የሰው ዘር መገኛ ብላ ሉሲ ተገኘች። ይሄ መገለጥ ማለት እሱ ነው አንዱ። ሉሲ እዚህ ስትገኝ የዓለም ማህበረሰብ የነበረውን ታሪክ ሲጽፍ የነበረውን ሁሉ ወደ ምን አዞረው? ወደ ሉሲ አዞረው። ስለዚህ ኢትዮጵያ የምንድን ነች አለ፣ የሰው ዘር መገኛ ነች ወደሚል መጣየ። አሁን የመገለጡ አይነት እሱ ችግር የለውም። አሁን እኔ ሀሳቡን ለማምጣት ፈልጌ አሁን የሆነ መስመር ስትመጣ የነበረውን ለዛ መፍትሄውን ያመጣል ሲል አይ ኢትዮጵያ ነች ለእንደዚህ ነገር መነ እንትኗ ወደ ማለት ትመጣለች። ለምሳሌ የሁሉም ሃይማኖቶች ብትመጣ ኢትዮጵያ መሰረት ነች። ስለዚህ ነች የሚለውን ማምጣት እንደዚህ አይነት ነገሮችን የማምጣት አይነት አካሄድ መገለጥ ማለት እሱ ነው። እዚህ አይነት የጥበብ ዘርፍ እሱ ክፍል ማለት ነው። ስለዚህ እነኚህን ክፍሎች ይዞ የመምጣት ጉዳይ እና በዚህ ደረጃ በዚህ ሀሳብ ውስጥ የመመራት በዚህ አቅጣጫ የመንግስት መዋቅሮ ስርዓቶቹ በዛ ቢውል ቢደረጉ ነው። እነዚህ ትልልቅ እውቀቶች የሚጠይቁ ሀሳቢዎች ናቸው። በእርግጥ ከፍም ያሉ ናቸው እኛውን ካለን እንትን አንጻር። ግን ለማንኛውም ግን ከወደ ላይ የተባሉት ክፍሎች እነኚህን ክፍል የያዙ ክፍሎች ናቸው። ወደ ላይ ይመልከት የሚለው ሀሳብ እሱ ላይ ተያይዞ የመጣ ሀሳብ ነው ማለት ነው። እሺ አብይም እንግዲህ የማጠቃለያውን በመንግስት ዙሪያ በመንግስት ስርዓት ይሄ ሀገር የምንለው ደረጃ ላይ ስንመጣ ባለፈው ያነሳ ነው ሀገር አንድ ድንበር ያለውን ቦታ ይዞ በውስጡ ያሉ ማህበረሰቦች ይዞ ያለ ደግሞ ስርዓት አለ። ያ ስርዓት ነው ይዞ የሚሄደው ብለናል። ና ዋናው አላማው ግን በዛ ስፍራ የሚኖረው ማህበረሰብ ለዓለም የሚያበረክተውን ነገር ይዞ መምጣት ነው የሚለውን ሀሳብ አስቀምጠናል። ከዛ ውስጥ አንተ ባለፈው ያነሳቸው ሶስት ጥያቄዎች ነበሩ። እነዚህ ሶስት ጥያቄዎች አገር ሲመሰረት የትኛውን ብዙ ባህል ባላቸው አገሮች ውስጥ የትኛውን ይውሰድ የሚለው በጣም ብዙዎች የሚከራከሩበት ጉዳዮች ነው። ነገር ግን በማህበራዊ ሳይንስም ስንሄድ አገር የሚገነባው በተቋም ነው የሚል እሳቤ አለ እና የተቋም ትርጉም ምንድን ነው ብዬ ወደኋላ ፈልጌ ሳየው ተቋም ምንድን ነው የስርዓትን health and function የሚጠብቅ ነው የሚል አይነት ትርጉም ነው የሚሰጡት። ወይም ጤነኛና የሚሰራ እንዲሆን የሚያደርግ ክፍል ነው። ስለዚህ ይሄ ከዚህ በላይ ነው ያለው። ለምሳሌ አገርን የምንገነባ ከሆነ በአንዱ ባህል ወይም የሁሉንም አውጣት ምናምን ሳይሆን ከታች ያሉት በሙሉ ጤነኛ ሆነው እንዲሰሩ የሚያደርጋቸው ከፍ ያለ ሀሳብ ይፈልጋል ማለት ነው። ስለዚህ አገር የሚገነባው ቅድም ባለው በሶስቱን አማራጭ የአንዱን ባህል በመውሰድ ወይም የሁሉንም ማውጣጣት ወይም ደግሞ የሁሉንም ትቶ ሌላ ከጎረቤት መዋስ አሁን እኛ ሶሻሊዝምን እንደምናመጣው አይነት ሀሳቦች ሶስቱም የየራሳቸው ችግር አላቸው። ምክንያቱም አንዱ አንዱ ላይ ጫና ያመጣል። ስናውጣጣ ደግሞ የተሟላ ዓለም አቀፍ ያለንን ቦታ ላይ ያመጣልን ይችላል። ከጎረቤት ስንዋስ ደግሞ እንዲህ ሀገር እኮ አላማዋ ያ ማህበረሰብ ለዓለም የሚያበረክተውን ማምጣት ነው። ከሌላ ከተዋስን የሌላውን ነው ምን ደግሞ። ስለዚህ ያ ማህበረሰብን ያጠፋዋል እንጂ አያሳድገውም። ስለዚህ እነዚህ አይነት እሳቤዎች ስላሉ የሀገርን ጉዳይ ካየን ከበላይ ነው የሚለውን አይነት እሳቤ በማህበረሰብ ጥናት በተቋም ነው አገር የሚገነባው የሚለውን ሀሳብ ያመጣል። አሁን ይሄ ተቋም የሚለው እንትን እንግዲህ አሁን ጤንነት ያመጣቸው አዳዲስ ሀሳቦች አሉ። ግን ብዙ ጊዜ ተቋም ብለው የሚወስዷቸው ከዛ በላይ የማህበረሰቡን ጤነኛ ሆኖ እንዲሰራ የሚያደርጉ ሁሉንም ሰው ሊይዙ የሚችሉ ዓለም አቀፍ
መርሆች ላይ የተመሰረቱ ጉዳዮች ናቸውና አሁን ባለንበት ዓለም ምንድነው የሚወሰደው በይሄ የሪዮታ ዓለሞች ናቸው። ሪዮታ ዓለሞቹ አሁን ስናይ አውሮፓውያኖቹ ያመጡት ሪዮታ ዓለም ለአውሮፓውያኖች ሰርቷል። ግን አፍሪካ ላይ እንዳልሰራ በትክክል አይተነዋልና የኛ የራሳችን ሪዮት ምንድነው የሚለውን ፈልጎ እሱ ላይ መገንባት ይጠይቃል የሚለውንና ወደዛ ፍለጋ የሚሄድ ሐሳብ ያመጣልና እኔ አግን አንድ ጥያቄ አለኝ። እኛ ነፃነን በቅኝ ያልተያዝን ሰዎች ነን ካልን የራሳችን የነበረው ሐሳብ እንዴት ብሎ ጠፋ የሚለው ጥያቄ አለኝና ጤንነት ወደፊት ምንድነው በቀጣይ የሚመጣበት ይሆናል። ሃይማኖት ላይም በደንብ መታየት አለበት። እኛ ሃይማኖትን የምናየው አሁን እንዳልከው አይነት ሐሳቤ ነው ያለው። አስተምሮቶ ንግርት ሲል እንደ ሪዮት ዓለም ሐሳቤ ነው ከጀርባ ነው ያለው እሱ ሐሳብ በኋላ ነው ይመጣበታለሁ። ግን አሁን እኛ የሚመስለን ክርስትና እስልምና እንትን ምናምን ነው እኛ አሁን ሃይማኖት ስንልና እንደዛ አይደለም። እሱን የሚቀጥለው ሳምንት ስንገናኝ ብናወራ ይሻል ይመስለኛል። ጥሩ ከትርጉሙ ጀምሮ ማለት ነው ከተረጓጎሙ ጀምሮ በጣም ጥሩ ሰዓታችን ተገባቷል። እንግዲህ አድማጮቻችን አብራችሁን ስለቆያችሁ እጅግ በጣም እናመሰግናለን። ከስቱዲዮ ውጪ እንግዲህ በፌስቡክ ገጻችን ላይ ሐሳባችሁን ላኩልን፣ እንደዚሁም በቴሌግራም ቻናልና በዩቲዩብ ቻናላችን ላይም እንደዚሁ ቀደም ያሉ ፕሮግራሞቻችን ታገኛላችሁ። እስከ ሳምንት ግን እኛ እዚሁ ተሰናብተን እንሄዳል። ጥሩ ሳምንት እስክንገናኝ ድረስ መልካም ጊዜ። ጤና ይስጥልኝ። Thank you.